የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ባለፉት ጊዜያት የዜጎችን በሰላም የመኖር መብት አደጋ ላይ የጣሉና የሀገርን ሰላምና ደህንነት የሚያውኩ ሙከራዎች እንደነበሩ አስታውሰዋል። ይህም በተለይ ኢትዮጵያ የተፈጥሮ ሀብቷን ተጠቅማ ለመልማት እያደረገች ያለችውን ጥረት በተደራጀ መልኩ ለማስተጓጎል ዓላማ ያደረገ ሙከራ መሆኑንም አንስተዋል። ከዚያ አኳያ ሰሞኑን የአልሸባብ የሽብር ቡድን ወደ ኢትዮጵያ ሰርጎ በመግባት ጥቃት የመፈጸም ሙከራ ማድረጉን ላብነት አንስተዋል። የሽብር ቡድኑ ላይ በተወሰደው እርምጃ ኢትዮጵያን ለማዳከም የሚሰሩ በርካታ ኃይሎች ከሽብር ቡድኑ ጋር በጋራ ተሰልፈው እንደነበር መረጋገጡን አብራርተዋል። የጸጥታ ኃይሉ በወሰደው እርምጃ የሸኔና ህወሀት የሽብር ቡድኖችና የሌሎች ሀገር ዜጎች ከአልሸባብ ጋር በጋራ ተሰልፈው መደምሰሳቸውን ጠቁሟል። የአልሸባብ ሙከራዎቹም በራሱ ብቻ በተነሳሽነት ለብቅል ያደረገው ሳይሆን በርካታ ኃይሎችም እጃቸው የነበረበት የተለያዩ ሀገር ዜጎችም የተሳተፉበት የኦነግ ሸኔ አባላትም የቲፒኤልኤፍ አባላትም የነበሩበት የውጭ ሀገር ዜጎችም ከሶማሌ ውጭ ያሉ የአንዳንድ ጎረቤት ሀገሮች ዜጎችም ራቅ ብለው የምዕራብ ሀገሮችም የአንዳንድ ሰዎች የነበሩበት መሆኑ ታይቷል። በጣም ወሰብሰብ ያሉ ጂኦፖለቲካል ኢንትረስትም ያለበት አጠቃላይ የፖሊሲ ነጻነት ጉዳዮች የሚመለከቱም ያሉበት አጠቃላይ ሀገሪቱን ሸብረክ ብላ የሚሰጣትን ትዕዛዝ መቀበል የምትችል የሚያደርጉ አካላትም የበዙበት ነው። ደግሞ በውስጥ በርካታ የህዝብ አለመረጋጋትን የጸጥታ ችግርን ግምት ውስጥ በማስገባት ደግሞ የመንግስት ትኩረትን በማዛባት በሂደት ውስጥ በዘረፋም ይሁን በሙስና በህገወጥ የገንዘብ ዝውውር ይሁን በኮንትሮባንድ ለመክበር የሚፈልጉ አካላት አጋጣሚ ይበልጥ እየበዘበዙ የነበረበት ሁኔታ ነው ያለው። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ብሔራዊ የጸጥታና ደህንነት ምክር ቤቱ አገራዊ የጸጥታና ደህንነት ስጋቶችን ከግምት ውስጥ በማስገባት የተለያዩ ተግባራትን በትኩረት ሲሰራ መቆየቱን ተናግሯል። ከዚህ አኳያ ምክር ቤቱ ህዝብን ባሳተፈ መልኩ ኮንትሮባንድ፣ የኢኮኖሚ አሻጥር፣ ግድያ፣ ዝርፊያ፣ የመደበኛ አደረጃጀትና አጠቃላይ የደህንነት ስጋት የሚፈጥሩ ኃይሎች ላይ ህግ የማስከበር ስራ እንዲሰራ አቅጣጫ አስቀምጦ ወደ ስራ መግባቱን ያነሱት መላ ሀገሪቱ ህዝቡን ጥያቄ መሰረት በማድረግ የተረጋጋ ሰላም ያለበት ሀገር ለመፍጠር ዜጎች በሰላም ወጥተው በሰላም የሚገቡበት ከምርት ተግባር የተነጠሉ አካባቢዎች ወደ ምርት ተግባር እንዲመለሱ በየደረጃው በስርዓት አልበኝነት ይንቀሳቀሱ የነበሩ የኢመደበኛ አደረጃጀትና ታጣቂዎች እነዚህ መልክ የማስያዝና አጠቃላይ አገሪቷን ከሽብርና ከውስጥም ከውጭም በጋራ ተደራጅቶ በሀገሪቱ ስርዓት አልበኝነትንና አለመረጋጋትን የሚፈጥሩ ኃይሎች የሚፈጥሩትን ስጋቶች በተሟላ ሁኔታ የመቅረፍ አቅጣጫ ነበር ያስቀመጠው። ምክር ቤቱ ዛሬ ባካሄደው ስብሰባም ባለፉት አንድ ወር የተቀመጡ አቅጣጫዎችን ተግባራዊ በማድረግ ረገድ ስኬታማ ስራ ማከናወኑንም ገምግሟል ብለዋል። የዜጎችን የሰላምና ደህንነት ለማስከበር በተከናወኑ ስራዎች በየአካባቢው የነበሩ የኢመደበኛ አደረጃጀቶችን ወደ መስመር የማስገባት ስራ መከናወኑን ጠቅሷል። በተጨማሪም ወደ ኢትዮጵያ ሰርጎ በመግባት ጥቃት ለመፈጸም የሞከረው የአልሸባብ የሽብር ቡድን በጸጥታ ኃይሉ በተወሰደ እርምጃ ከፍተኛ ሰብአዊና ቁሳዊ ኪሳራ ተከናንቦ መመለሱን አብራርተዋል። በኢትዮጵያ ባለፉት አንድ ወር ውስጥ ሰላምና መረጋጋትን ለማስፈን በተወሰደ እርምጃ በጸጥታ ችግር ምክንያት ከቀያቸው የተፈናቀሉ በርካታ ዜጎችን መመለስ መቻሉን ጠቅሷል። ባለፈው አንድ ወር ጊዜ ውስጥ በሀገሪቱ ጠንካራ የህግ ማስከበር ስራ መከናወኑን፣ በዚህም አብዛኞቹ የኢመደበኛ አደረጃጀቶች ፈር እንዳያዙ ወይም ደግሞ ወደ ስርዓት እንዲገቡ መደረጉን፣ በተለያየ መልኩ ደግሞ ራሳቸውን በተለያየ አቅጣጫ ሀገሪቱ ላይ አደጋ የጣሉ ኃይሎችን የኃይል እርምጃ በመውሰድ እነዚህ አካባቢዎች ነጻ እንዲወጡ ተደርጓል። የተፈናቀሉ ዜጎች ወደ አካባቢያቸው በጣም በብዙ መቶ ሺህ የሚቆጠሩ ዜጎች ተመልሰዋል። በተመሳሳይ የመከላከያ መረጃ ዋና መምሪያ ኃላፊ ሌተናል ጄኔራል ብርሃኑ በቀለ ምክር ቤቱ ባስቀመጠው አቅጣጫ መሰረት ስኬታማ ስራ ማከናወኑን ተናግሯል። ኢትዮጵያን ለማፍረስ በሚሰሩ የሽብር ቡድኖች ላይ በተወሰደው እርምጃ በርካታ የጠላት ኃይሎች ተደምስሰዋል፣ በርካቶቹ ደግሞ በቁጥጥር ስር ውለዋል ነው ያሉት። ጠላትን ከመደምሰስ ሰላም የሚነሳውን አሸባሪውን ኃይል ከመደምሰስ አንጻር ውጤታማ ስራዎች ተሰርተዋል። በርካታ የጠላት ኃይል ተደምስሷል፣ ቁጥጥር ስር ውለዋል።
በቀጣይም የትምርት ቤቶች መከፈቻ ጊዜ ሃይማኖታዊና ህዝባዊ በዓላት መቃረሙን ተከትሎ የህዝብን ሰላም ለማወክ የሚሰሩ ኃይሎች መኖራቸውን የጠቆሙት ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ናቸው። በመሆኑም መንግስት ከግንዛቤ ውስጥ በማስገባት እንደሚሰራ ተቀሰው በህገወጥ ተግባራት ላይ የተሰማሩ ኃይሎችን ግንዛቤ በመፍጠር የመመለስና አሻፈረኝ በሚሉት ላይ ደግሞ ህጋዊ እርምጃ ይወሰዳል ብለዋል። በድክመት ይሁን በአስተሳሰብ መዛነፍ ጸጥታችን በማስተካከል ልማታችን ለማጠናከር የሚደረገው ሂደት የሚያደናቅፉ አማራጮችን የመገምገም የማጽዳት ይሆናል። በሌላ መንገድ ደግሞ የሽብር ተግባር ላይ የተሰማሩ አካላትን አብዛኛዎቹን በፖለቲካ ውይይት የመመለስ በዚህ ሂደት መመለስ ደግሞ የማይችሉትን በአስተዳደራዊም በወታደራዊም እርምጃ በመውሰድ የሀገሪቱን ሰላም የማጽናትና ልማቱን የማጠናከር ስራዎች ጠንከር ብለው የሚሰሩበት ወቅት ይሆናል ማለት ነው።